ወደ ስንብት የዜማ ግብዣችን አልፈናል። ኤርትራዊ አቀንቃይ ነው፣ ከአንድ ዓመት በላይ በኢትዮጵያ ኑሮውን አድርጓል። ቴዲ ሃጎስ እንዴት ነው አቀባበል? ቴዲ ሃጎስ ማለት በኤርትራ ቴዲ አፍሮ እንደማለት ነው? አይ እሱ ነው እንኳን ያው የሚለው ህዝቡ ነው። ግን ያው ሎንግ ታይም እዚህ ስራ ላይ በጣም ቆይታ ሞዶ ስራ ነው ሞክረው ብለዋል። ልክ ስታይሉ ራሱ ደስ ይላል። ከታች ነጣ ያለ ነው፣ ከላይ ጠቆር ያለ ነው። አዎ ሰው ስለወደደው ደግሞ የሰው መስታወት ሰው ስለሆነ አዎ እንዲህ ነው እንዲህ ተባልክ ቴዲ እንዲህ ከዛው ቀጠልክ? አዎ ቀጠልኩበት። ደግሞ በብዛት ያምርብሃል አለ። ኧረ አይ ያምርበታል አለ። እኔ ራሴ ቆይ ሰጠኝና ነጭ መቼም ያው ነጭ ቀለም ነው የሚሆነው አይደል? ኧረ ቀለም አይደለም ኦሪጂናል የኔ እንትን ነው። ሽበት ነው እንዴ? ሽበት ነው ኦሪጂናል። ሺ ውበት ነው ይሄ። ሺ ውበት በለው። ብዙ ጊዜ ብዙዎች አሁን ያው ቴዲ ሲባል ወጣም ወጣት ነው ማረገ ወጣት ነኝ አይደለ? ሽበቱ የመጣው ለነገሩ ብዙ ወጣት እኮ አሁን እኔን ጨምሮ ሽበት አለን። ቤተሰብም አለ አይደለም? አንዳንዴ ሄሬዲቲ ምናምን ይላሉ። ፋሚሊዎች እንዳሉ ነጮች ናቸው ናቸው የጸጉራቸው ነጭ። ውበት ነው፣ ደስ ይላል። ውበት ነው። እኔ አልጠላሁት። በፊት እዚህ ትኖር ነበር አይደል? የተወለድከውም እዚህ ነው? የተወለድኩት ሰባራ ባቡር ነው። ኦ እኛ ሰፈር እዛው ነው ሰፈር እንዴ? ኖር ያለው ሰባራ ባቡር ፒያሳ። አሁን እሱን አላውቀውም እውነት ለመናገር ብቻ ግን ያው ታሪኩ የሚነግረው ሰባራ ባቡር እንደተወለድኩኝ ከዛ እናቴ ገና ጩጬ እያለሁ ይዛኝ ወደ አስመራ እንደሄደች ነው የማውቀው። እና ውልደት እዚህ ነው፣ እድገት አስመራ ነው። ከሰላሳ በላይ የሚገርሙ ዘፈኖችን ሰርተሃል። በጣም ብዙ ዘፈኖች አሉ። አሁን ከመጣህ ደግሞ አንድ ዓመት ሆነዋል። እዚህ ከመጣሁ አንድ ዓመት ሆነዋል። ሳዋ ገብተሃል እንዴ? በሳዋ ያላልፋለን ግድ ስልጥንሃል። በጣም ብዙ ጊዜ አሁን ስለ ሳዋ ሲነገር በቃ ይሄ አንድ ሰው በቃ ለዲሲፕሊኑም ለምኑም በጣም ይጠቅማል የሚሉ አሉ። ሳዋ ግን አግባብ አይደለም የሚሉ አሉ። ሳዋ እንዴት ተገልጿል አንተ? አይ እሱ እኔ የሚያነጸኝ እዛው ነው። ጀስ ሰው 18 ዓመት ሲሞላው ጀስ ናሽናል ሰርቪስ ያስፈልጋል፣ ሀገራዊ አገልግሎት ማድረግ ይገባዋል። እና እኔም ልክ 18 ዓመት ሲደርሰኝ ጀስ ናሽናል ሰርቪስ ወስዳል። ሙሉ ሰዓት ዘፋኝ ነበር ከአስመራ እያለ? አዎ ገና ጩጩ እያለሁ ነበር ትምህርት ቤት ገና እንደዚህ አማርኛ ዘፈኖች ያኔ አማርኛም ነበረ ድሮ የምነ ማህሙድ የሰማንያዎቹ ዘጠናዎቹ የነ ቴዎድሮስ ታደሰ በጣም የነ አረጋኝ ወራሽ የነ ኤፍሬም ታምሩ በተለይ ኤርትራ በጣም ይወደዳል። በጣም የማንን ነው አንተ የምትሞክረው? በጣም ብዙ አማርኛ ዘፈኖች እንዳልኩ ያኔ በዛ ጊዜ የነበሩ ዘፈኖች በደንብ ሰማቸዋለሁ። እስፔሻሊ ማህሙድ አህመድ፣ ኤፍሬም ታምሩ እንዳልከው፣ አረጋኝ ወራሽ፣ ፀሐዬ የነዚህ ጊዜ እና እድሜ ነው ያ እድሜንም ይገልጻል። ያው አንድ ትውልድ ነን ማለት ነው። ያ ነው ብለው ሰማንያዎቹ ናቸው እነሱ። አዎ ሰማንያ ዘጠናዎቹ፣ ሰማንያዎቹ። ሰባዎቹ ደግሞ ሲሄድ ነጋሽ ጥላውን ጋር ይሄዳል። አዎ ግን ሰማቸዋለን በጆሮ እንደሙ ሙዚቃ መቼም ከልካይ የለውም ታውቃለህ። የማንን አሁን አንዳንድ የአማርኛ ዘፈኖች የማንን ታንጎራጉራል? አማርኛ የምወደው እውነት ለመናገር ሁላቸውንም ወዳቸዋለሁ ግን ማህሙድ አህመድን ምናምን እሞክራለሁ። እስኪ ከጋሽ ማህሙድ በእውነት እስኪ አጉዛለሁ። እኔ ከትር ጎብል ያገሬ ልጁ ባይናማ፣ ጎብል ያገሬ ልጁ ባይናማ፣ ነይማ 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 ነይ፣ ምን አይሰማዋለኝ አያዳምት ጆሮ ለጥ ያለውን ሜዳ ጋራውን ተሻግሮ ወንዙን ላቋረጠ ልትቀን ሳይሰደሽ በውን ልምጣ ይሆን ይላሉ ቆንጆለች በውድ ደዋይላ። ቴዲ አህመድ ከዚህ ተነስቼ ደግሞ እንደገና ወደ ጋሽ ማህሙድም በጣም ቆንጆ ነው፣ አቀራርበን የሰራው ደስ ይላል። በራስ ለዛ ማለት ነው።
እሞክራለሁ። አይ ደስ ይላል። ኑሮ በኢትዮጵያ አሁን ተመችቷል? አዎ በጣም። አይ አልከፋኝም። አርቲስት ስትሆን ደሞ አይጨንቀም እኮ። አዎ አሁን እዚህ ናይት ክለቦች ትሰራለህ? አዎ ሞካክሬ ነበር፣ ግን ጀስ የመጣሁትም ብዙ ጊዜ ከጥበቡ ስራ ትንሽ ወጣ ብዬ ነበር። ዱባይ ነበር የምኖረው። አዎ እና አሁን አድናቂዎቼ ምንድን ነው ይሄ ሁሉ ድምፅ ተይዞ አትሞክርም እንዴ ምናምን ሲበዛ፣ እንዴ ለምን አልሞክርም ደግሞ ያው የኮሮናው ጊዜ እንዳለ አለሙን ሲያንጋጋው ወደዚህ መምጣት ልሞክር ብዬ ነው የመጣሁት እንደገና። ስለዚህ አሁን አንድ ነጠላ ዜማ ሰራ፣ እሱም ተወደደ። ቶ በቃ አሪፍ ሆነ፣ እግዚአብሔር ይመስገን። ስለዚህ አድናቂውም አለ። አሁን የምሽት መዝናኛዎች ላይ እየሰራህ ነው አይደል? አሁን ትንሽ እየጀማመርኩኝ ነው። አሁን መገኛ አለ? አሁን መገኛ ሲ ማለት የዚህ ናይት ክለብ በዚህ ቀኑ ማለት ትችላለህ? አሁን በቅርቡ የጀመርኩት እዚህ ላሊበላ፣ አዲስ ላሊበላ ሆቴል እዛው ጀምር ያለው። አዎ ሲመቻቸው ወደዛ ብቅ ቢሉ ያገኙኛል። ቴዲ አዝናናቸዋል። በቃ ቤተሰብ መሰረት አገባ ወለድክ? አግብቻለሁ። ቤት እዛ ዱባይ? አስመራ። አስመራ? አስመራ። አሁን ልጆችና ባለቤት እዛ ናቸው? በቃ ባለቤቴና ልጆቼ እዛው ናቸው። ስለዚህ ሀሳብህ እንዴት ነው? ተለያይቶስ ኑሮ እንዴት ይገፋል? ይከብዳል፣ ትንሽ ይከብዳል። ብቻ ግን ያው የጥበቡ ስራ እንደምታውቀው ነው፣ ፍቅሩ ኃይለኛ ነው። ደግሞ እንዳልኩ ትንሽ ረዘም ላለ ጊዜ ጠፍቼም ነበር መሰለኝ። አሁን ይሄ አዲሱ ስራ ትንሽ እየካሰኝ ነው መሰለኝ። እስኪ ነቃ በለው። ሰይፉ ኢቢኤስ አስመራ ኤርትራ ይታያል በደንብ። እኔ እንዲያውም ከምከታተላቸው ፕሮግራሞች አንዱ ያንተን ፕሮግራም ነው። ቢኮዝ ብዙ አርቲስቶች የማይበት ስለሆነ በጣም እንዲያውም ፊት ላይ ሆነው እንጂ አድናቂ ነኝ በጣም። እኔም በስራ በጣም ነው የማደንቅ። አመሰግናለሁ ሰይፉ። አሁን ብዙ ኤርትራውያኖች እዚህ አሉ፣ ብዙ እንቅስቃሴዎችንም ያደርጋሉ። ግን በአብዛኛው ስሰማ በዚህ በኩል አድርገው ደግሞ ወደ ስደት የሚሄዱም አሉ። የቴዲ እጣ ፈንታ ምንድን ነው? እዚህ የመኖር ወደ አስመራ የመመለስ ወይስ ሌሎች አማራጮችን የመሞከር ነው? ቴዲ አሁን እንዳልኩ ነው፣ በቃ የሚገዛኝ ሞያዬም መወደው ሞያዬም ጥበብ ነው። ደግሞ ጥበብ ባገኘህበት ቦታ አገርህ የምትሰራበት ቦታ ነው እኮ አገር። አገር ማለት ሰው ሊወጣ ይችላል፣ ግን ሰርቶ የሚገባበት ነው አገሩ። በቃ ሰላም ያርግልን። ያው ከተመቸኝ እዚህም ቁጭ እላለሁ። ቋንቋውም አዲስ አይደለም እንደምታይ እጅ አልሰጥም። አዎ ደስ ይላል በጣም። እንደው ጦርነትን በቅርበት አይተሃል፣ አንዳንድ ነገሮችን ከዛ ተነስተ ስለ ሰላም፣ ስለ ፍቅር፣ ስለ መግባባት፣ ስለ አንድነት ምን ማለት ትፈልጋለህ? በቃ ካሁን በኋላ የኔም ስራ እንደዛ ቢሆን ነው የሚሻለው። በቃ ስለ ፍቅር መዘመር እፈልጋለሁ። ያው ያለችው ታለንት እሷን በቃ ሰላምንና ፍቅርን መዘመር የኔ ዓላማ እሱ ነው። አሁንም እዚህ ቁጭ ያልኩት እሱን ለመስራት ነው። በእውነት አዲሱ ስራ ስለ ፍቅር ነው። ደንበኛ ፍቅር ብድ ያለ በቃ ብድ ያለ። ትርጉሙ ምንድን ነው? ትርጉሙ በአማርኛ ሞክሬው ነበር እኮ ራሱ ዘፈኑን። አዎ ኧረ የትርጉም ያለ ሲል ኮመንቱ እስኪ እንሞክረው ተባብለን፣ እስኪ ትግርኛውን በልኝና ከዚያ የሞከርከውን አማርኛ አንድ ላይ ጎን ለጎን እንስማው፣ ከዛ ደግሞ ከቅኝት በአንድ ጋር ድብልቅልቅ እናደርገው መድረኩን። አይደል እንዴ? ዝግጁ ናችሁ? እንዴት ነው? ለቴዲ ታጎስ ጠቅለል ስታደርገው ሀሳቡ ስለ ፍቅር ነው። በቃ አንድ ልቡን ያገኘ አፍቃሪ ድሮ ፍንዳታ የነበረና ከማንም ከዛም ሲለቃቀም የነበረና አንድ ቀን ልቡን ሲያገኝ በቃ አለቀ ያለ በቃ ስለ እኔ ነው የዘፈንከው። እውነት ስለ ሁላችንም ነው የዘፈንኩት። እውነት ለምን አለን? እሺ እና ልቡን አግኝቶ በቃ ከአሁን በኋላ እንደዛ የሚባል ነገር ያው ሰክኛለሁ። ትናንት ቢሆን ኖሮ ሌላ በሰራው። አሁን ግን በቃ ልቤ ያገኘችው አንድ አግኝቻለሁ። እዛ ቆርብ ያለው አለቀ። አዎ በቃ ተደምድሟል። እንዲህ የለም ነው እንዲህ ነው በቃ ግራና ቀኝ የለም፣ ቀጥ ብለው መሄድ ነው። እስኪ ትግርኛውን አስታውሰው። አወናዊና አቶን ልበየ ውሽቱ ሰፊራ አጉዳናይ ፍቅር መጋሪያ ፍቅረብ ልበ ሰዊራ ትስሕነሉ ደካ ኔራ ውሉ ፍቅራ ገይራትኒ ልበይ ሒዛስ ሒዛትኒ ይላል። በአማርኛ እንዴት ሞከርከው? አማርኛ
አጓጓችው ልቤ ከውስጥ ሆና በረበረችው ወጥመዷን ላይ ጣለችው ጣፋኝ አይተሽ አይ አይ በጣም አሪፍ ነው አሪፍ ነው በአማርኛው ትርጉሙ ደሞ ሰው አረ ትርጉሙ ሳናቀው የወደነው ዘፈን ምናምን ኮሜንት ላይ ስታዩ ያ የፍቅር ነው እና ፍቅሩን ይሄማ መተርጎም አለብን አላ ለምሳሌ አሁን እኔ ብዙ ሰዎች የሚስማማበት እና አሁን አስመራ ኤርትራን በትል ያሊ ቢራ ዘፈን አለ ያሊ ቢራ ዘፈን አማርኛ ቋንቋ የሚናገረው ወይም ደግሞ ኦሮምኛ የማይችለው ይደሰትበታል አይደለም በሀገሬ በኦሮምኛ የተሰራ ቀርቶ ዮዲኖቴ በሚለው ኮሉ ተወዘወዘ ምክንያቱም ምን ብሎ እንደሆነ እንኳን አጣቀውም ዘፈን አይ የሙዚቃ ኃይል የጥበብ ኃይል እዛ ጋር ቆኖ አሁን ለምሳሌ በማታቀው ቋንቋ የሚገባ የሆነ ነገር ዜማ ማለት ዜማ የራሱ ቋንቋ አለ እኔ እንደዛ ነው ማለት ሳላቀው ትርጉሙ ዜማው ግን ምን ይያለ ይሆን በቃ እንደውም ለማወቅ ያጓጓል ለዛም ነው እንግዲህ ትግርኛን የሚችሉ ብቻ ሳይሆኑ የሌሎች ቋንቋ ተናጋሪዎች ሳይቀሩ ዘፈንን ወደውታል በጣም እድለኛ የሰይፉ ቤቤስ እንግዳም ያው ቴዲ ሆኗል በጣም ተወዳጅ የሆነ ኤርትራዊ አቀንቃይ ነው ለሰይፉ ቤቤስ ተመልካቾች እዚህ ከቅኝት ባንድ ጋር ዲስ ተወዳጅ ነጠላ ዜማውን ሊያቀርብ ነው ቴዲ ወደፊት አልበም የመስራት ሐሳብ አለ አው እንደ እግዚአብሔር ፍቃድ አለኝ አለ ከኢትዮጵያውያን አቀንቃኞች ጋር ተጣምሮ የመስራት ነገር አለ ይሆናል ይግድ አማርኛ ስራዎችን ወይ ኦሮምኛ ሊሆን ይችላል ወይ ጉራግኛ ብቻ ይሆነ ምክንያቱም ስንት ቋንቋ ተናገራለሁ እነሱ ለመናገር አማርኛ በደንብ ነው የምችለው ያው እንደምትሰማኝ ትግርኛም ቋንቋ ነው አው ሌሎችን ቋንቋዎች እንግሊዝኛም ሞክራለሁ አልታማ በጣም ስለዚህ ሌሎችን ቋንቋዎች አጥነተ የመስራት እድሉ ቢሰጣው ከማን ጋር ማቀድቀን ፍላጎት አለ ቬሮኒካ አዳነ በጣም ከወደድኳቸው ለምሳሌ ይሄን ሙዚቃ ለሰራው የፈቀድኩኝ የሷን ዘፈን ሰምቼ ነው ወደ ስቱዲዮም የሄድኩት እነሱ ለመናገር የትኛውን የሷን ዘፈን አዲሱ ዘፈን ነው ጥፍጣለኝ ነው ማረርሱ ጥፍጣለኛ እሷን ሰምቼ ነበር ወደ ስቱዲዮ ይሄ ዘፈን የት ነው የተሰራው because እንግዳ ነኝ እንደነገርኩ ስለዚህ ይሄ ቬሮኒካ ዳነ ስቱዲዮ ውስጥ እሷ የሰራችበት ስቱዲዮ ውስጥ ነው ይሄ አዎ አብርሃም ኪዳኔ ነው የሰራው ባይዘው እናሱም እዛ ነው የተሰራውና ይሄ ዘፈን የተሰራበት ቦታ በትክክል ቦታውን ማወቅ አለብኝ ብዬ ወደዛው ሄድኩኝ እንደውም አውርተናል ከልጆ ጋር እሱም ያው ጥፍጣለኝን ሰምተ ጥፍጥ ያለ ስራ ሰራህ ማለት ነው አንተ ቴንክ ዩ ብሎ ለቴዲ ያጎ ሰባካችሁ መልካም ድል ይያለ ቴዲ ሲኒማን ፍር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምርት ቤት ፍለፊት ክሎስ ሲቲ የወንዶች አልባሳት በኤምሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ በአንድ ጊዜ 80 ሰዎችን አንደላቆም ያስተናግድ ለ25 ኢትዮጵያውያን የሥራ ዕድል ይፈጥራል ምግብ ስታዙ በራሱ ትራንስፖርት በቤት ድረስ የሚያመጣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቆጭ እንጀራ 3 ኪስ በ10 ድራም ይሸጣል መኪና ማቆሚያ አታስቡ በነፃ ነው ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅበሉ ትደሰታላችሁ Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት
ጎልደን ፕሌት ሬስቶራንት ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ ቢዝነስ ክላስ ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ ርሶን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቆታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55 ይምጡ። በምግብ ይንደላቀቁ። ጎልደን ፕሌት ሬስቶራንት ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂውመን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ? ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ። ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ ይበታል። የጠዋት ሰው ነኝ እኔ። ነገ ለመገንባት በቀጥታ በኦንላይን የአይቲ ትምህርቴን እየተማርኩኝ ነው። አይቲ በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ ጠዋቱን መርጫለሁ፣ እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬ ምን እንደሆነ ይመስገቡ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።